በፕላኔታችን ላይ የሚገኙ ትልቁ ተክል ታውቃላችሁ? ዛፎች ካላችሁ ትክክል ናችሁ። እንዲሁም በዓለም ላይ ትልቁ ተክል 84 ሜትር ቁመት ያለው ሰኮያ የተባለ የዛፍ ዝርያ ነው። የዚህም ዛፍ እድሜ በግምት 2500 ዓመት ነው። አይደንቅም? ዛፍ ማለት ግን ምንድን ነው? ወይም አንድን ተክል ዛፍ የሚያደርገው ምንድን ነው ብላችሁ ራሳችሁን ልትጠይቁ ትችላላችሁ። በባዮሎጂ ውስጥ ዛፍ ማለት ከ6 ሜትር በላይ የሚያድግ እና አንድ ግንድ ያለው እንጨታማ የሆነ perennial plant ነው። ወይም በእንግሊዘኛ a woody perennial plant commonly with a single stem or trunk growing above 6 meters. Perennial የሚለው ቃል ረጅም እድሜ ያለው ማለት ሲሆን woody ደግሞ እንጨታማ ማለት ነው። እዚህ ጋር የምታዩት trunk የሚለው ቃል የዛፉን ግንድ ወይም የዛፎች በጣም ወፍራሙን ግንድ ማለት ነው። በዛፍ ላይ የምናያቸው ሌሎች ክፍሎች ደግሞ ቅርንጫፎቹ ናቸው። እነዚህም በእንግሊዘኛ branches ነው የሚባሉት። እና የbranches ጫፍ ደግሞ በጣም ቀጭን የሆኑት እንጨቶች ወይም ጭራሮ የሚባሉት በእንግሊዘኛ twigs ይባላሉ። እሺ አሁን ዛፎች ምን እንደሆኑ ገብቶናል። ታዲያ ለምንድን ነው አስፈላጊ የሆኑት? ወይም why are they important? በዓለማችን ላይ ዛፎች በጣም ወሳኝ የሆኑ ሚናዎችን ይጫወታል። አንደኛው አየርን ማጽዳት ነው። ዛፎች በፎቶሲንተሲስ ሂደት አማካኝነት አየር ውስጥ ያለውን በካዩን ካርቦን ዳይኦክሳይድ ጋዝን ይወስድና ኦክሲጅን ጋዝን ደግሞ ይሰጠናል። በተጨማሪ አየር ውስጥ ያሉት ሌሎች ካርቦናማ የሆኑ በካይ የሆኑ ጋዞችን ይወስድና በውስጡ ያስቀምጣል ወይንም አፈር ውስጥ ያስቀምጣል። ይህ ሂደት ካርቦን ሲንክ ይባላል ወይንም ካርቦንን ማስመጥ። በዚህ መልኩ ዛፎች በአየር ውስጥ ያለውን የካርቦን መጠን ይቀንሳሉ። እናም የአየር ንብረት ለውጥን በመታገል በጣም ትልቅ ሚና ይጫወታሉ። ዛፎች ውሃን መቆጣጠር ይችላሉ። ዛፎች ከሌሉ አፈሩን የሚይዘው ነገር አይኖርም። እናም ዝናብ ሲኖር ከባድ ጎርፍ ሊከሰት ይችላል። የአፈር መሸርሸር ሊከሰት ይችላል። እናም የመሬት መንሸራተትም ሊከሰት ይችላል። በተጨማሪ ዛፎች ብዝሃ ሕይወትን ይደግፋሉ ወይም support biodiversity። በምድር ላይ 80% የሚሆነው ሕይወት ያላቸው ነገሮች በጫካ ውስጥ ነው የሚገኙት። ዛፎች ውብ የሆነ መልካ ምድር ይሰራሉ ወይንም beautiful landscapes። በእነዚህ ውብ ቦታዎች ከሚኖሩ ዝርያዎች አልፎ ለሰዎችም እንኳን በጣም ደስ የሚል የአእምሮ ሰላም ይሰጣሉ። ዛፎች ለሰዎችም ብዙ ሚና ይጫወታል። የምግብ ምንጭ ነው፣ የመጠለያ ምንጭ ነው። በተጨማሪም በሀገራችን ውስጥ ለብዙ ሰዎች የኃይል ወይም የማገዶ ምንጭ ነው። ምንም እንኳን ዛፎች ጠቃሚ ቢሆኑም ሰዎች ለተለያዩ ምክንያቶች እየጨፈጨፏቸው ነው ያሉት። በ16ኛው ክፍለ ዘመን 40% የሚሆነው የኢትዮጵያ መሬት በደን የተሸፈነ ነበር። ነገር ግን በደን መጨፍጨፍ ምክንያት ዛሬ የአገሪቱ ደን ድርሻ 4% አካባቢ ነው። ታዲያ የዛፍና የደኖችን ጥቅም በማገናዘብ ዛፎችን መትከል አለብን። ምን አይነት ዛፎች መትከል ያለብን ይመስላችኋል? በተፈጥሮ በአካባቢው ላይ ይበቅል የነበረውን ዛፎች መተካት? እነዚህ ዛፎች indigenous trees ወይም native trees ነው የሚባሉት። ወይስ ከሌላ ሀገር የመጡ በፍጥነት የሚበቅሉ ዛፎችን መትከል? ወይንም non-native ወይም non-indigenous ወይም introduced species? ቶሎ የሚበቅል ዛፍን መትከል በጣም ያጓጓል አይደለም? አሁን አገሪቷ በራ ሆናለች፣ ደናችን ተጨፍጭፏል። እና አንድ ቶሎ የሚበቅል ዛፍ ካመጣሁኝና አገሪቱ ሙሉ ከተተከለ ቶሎ ይበቅላል። ከዛ አገሪቷ ዛፍ በዛፍ ትሆናለች፣ አየሩ ይጸዳል፣ ኦክሲጅን እናገኛለን፣ እኛም ከእንጨት የምንፈልገውን ነገር ሁሉ
ወይም ከዛፍ ምንፈልገውን ነገር ሁሉ እናገኛለን ብለን ልናስብ እንችላለን። ግን መፍትሄው እንደዚህ ቀላል አይደለም። ኢትዮጵያ ብዙ ስነ ምህዳሮች ወይንም ኢኮሲስተምስ ያሏት ሀገር ናት። ደጋ፣ ወይና ደጋ፣ ቆላ እና የመሳሰሉት የተለያዩ አካባቢዎች አሏት። እና በእነዚህ ሁሉ የተለያዩ ኢኮሲስተም ተስማምቶ ቶሎ የሚበቅል መጤ የሆነ ዛፍ የለም። በተጨማሪ ናን ኢንዲጂነስ ወይም መጤ ዛፎች የራሳቸውን ችግር ይዘው ይመጣሉ። ለምሳሌ ባህር ዛፍን እኔ ባህር ዛፍ ከአውስትራሊያ የመጣ ዝርያ ነው። የባህር ዛፍ ደን ውስጥ ሄዳችሁ ታውቃላችሁ? ልብ ብላችሁ እንደሆነ የባህር ዛፍ ደን ውስጥ ስትሄዱ ከባህር ዛፎቹ ስር ምንም አይነት ተክል አይበቅልም። ምክንያቱም ባህር ዛፍ ለንጥረ ነገርና ለውሃ በጣም ይሻማል ከሌሎች ተክሎች ጋር። እናም ሌሎች ተክሎች መቋቋም ስለማይችሉ ባህር ዛፍ ሁሉ ያሸንፋል። እናም በባህር ዛፍ ደን ውስጥ ባህር ዛፍ ብቻ ነው የሚገኘው እና ትክክለኛ ደንም አይደለም። ቅድም ምን ብለን ነበር? ደኖች ብዛ ህይወትን ወይም ባዮዳይቨርሲቲን ይደግፋሉ ብለናል። ነገር ግን የባህር ዛፍ ደን ውስጥ በጣም ጥቂት እንስሶች ነው ያሉት። ቢበዛ ጅብና የተወሰኑ ወፎች ነው የምታዩት። አብዛኛው የዱር አራዊቶች ናን ኔቲቭ የሆኑ ዝርያዎችን አያውቋቸውም። እናም ለምግብም ሆነ ለመጠለያም አይጠቀማቸውም። በተጨማሪ የባህር ዛፍ ደኑ ተጨፍጭፎ ወደ እርሻ መሬት ለመቀየር ቢሞከር መሬቱ ለም አይደለም እና ምንም አይበቅልም። ምክንያቱም ሁሉም ንጥረ ነገር በሙሉ ተወስዶበታል። ለዛም ነው ከብዙ ጥናቶችና ሙከራዎች በኋላ ኢንዲጂነስ የሆኑ የዛፍ ዝርያዎች ወይም ስፒሲስን መትከል በአካባቢው የነበረውን መልክዓ ምድር ወይም ላንድስኬፕ እንደገና ማቋቋም እንደሚቻል ታውቋል። ኢንዲጂነስ የሆኑ ዛፍ ዝርያዎች ለመብቀል ረጅም ጊዜ ቢፈጅባቸውም ብዙ ጥቅሞች አሏቸው። ብዛ ህይወት ወይም ባዮዳይቨርሲቲን ይደግፋሉ። በተለይም ፖሊኔተር ለሆኑ ንቦች፣ ቢራቢሮች፣ የተለያዩ ኢንሴክቶች፣ ለተለያዩ ወፎች፣ እንስሶች መኖሪያ ቦታ ናቸው። የኢንዲጂነስ ዛፍ ደኖች ውስጥ ያለው አፈር በጣም ለም የሆነ እና ብዙ ንጥረ ነገር ያለው አፈር ነው። በተጨማሪም ኢንዲጂነስ ዛፎች በጣም ጥቂት ውሃ ነው የሚያስፈልጋቸው እና ለአካባቢው ደግሞ በጣም የተላመዱ ስለሆኑ ብዙም ክብካቤ አይፈልጉም። በተጨማሪም ኢንዲጂነስ ዛፎች ለአካባቢው ተፈላጊ የሆኑ ልዩ የሆኑ እንጨቶችን ያበረክታሉ እናም ጠቃሚ የሆኑ ባህላዊ መድኃኒትን ምንጭ ናቸው። በኢትዮጵያ ውስጥ የሚገኙ ታዋቂ የሆኑ ኢንዲጂነስ ትሪዝ እነ ሾላ፣ የአበሻ ጽድ፣ ዝግባ፣ ግራር፣ ዋንዛ እና ኮሶ ናቸው።